ምክንያት አልወድ ነው ይሄ ሁኔታ ለደረጃም ጊዜ ያለው ይሄ አይነት ነገር ከራሱ ከህዋት የኢትዮጵያን ከሚመራው ከህዋት አፈታተር የመነጨ ነው ብዬ ነው የማስበው ይሄን ነገር በመጀመሪያ ይሄን ሐሳብ ያራመዱት ጣሊያኖች ናቸው እንደውም ይገርማል እንደው አጭር አስተያየት ስላልከኝ ነው እንጂ በመረጃ የተደገፈ ነገር ባቀርብ ደስ ይለኝ ነበረ በቅርቡ አንድ የአበሻ ጀብዱ የሚል መጽሐፍ አንድ አዶልፍ ፓርፋክ የሚባሉ ቼኮስሎቫኪያዊ የጻፉት ከሰባ ዓመት በፊት የተጻፈ ነው ወደ አማርኛ ተደርጉሞ አንብቤው ነበር እና በማይጨው ጦርነት ጊዜ ከጣሊያን ጋር ውጊያ በሚደረግበት ጊዜ በከፍተኛ የአውሮፕላን ድብደባ ብዙ ኢትዮጵያን አርበኞች አልቀው ነበር እና ይህ በሰሜን በትግራይ ክልል በተደረገ ውጊያ በተለይ ተንቤን ላይ የኢትዮጵያ ሰራዊት ወደ ማሸነፍ ተሸጋግሮ ነበር እና ጣሊያን በዛን ጊዜ አንድ አዋጅ አውጥቶ በአውሮፕላን በመላው ትግራይ ይበትን ነበር የዚህ አዋጅ ምን ይላል በዚህ መጽሐፍ ላይ ገጽ 214 ላይ ይገኛል ሁሉም ኢትዮጵያዊ እንዲያነበው ደስ ይለኛል ለትግራይ ህዝብ ይልና በሀገራችን ሰላም አስፍነን ስልጣኔና ብልጽግናን እንድናሰፍን እግዚአብሔር ልኮናል ይሁን እንጂ የአማራና የኦሮሞዎች ጨቋኞች ቀማኛና ሰው በላ ወታደሮቻቸውን አሰልፈውብን ይህንን የተቀደሰና ከእግዚአብሔር የተሰጠንን ተልዕኮ እንዳንፈጽም እያወቅኩን ነው የተከበርክ የትግራይ ህዝብ ሆይ እነዚህን የአማራና የኦሮሞ ቀማኛ ሽፍቶች በመንደር ሲዘዋወሩ ብታገኝ እህልዋን ሳታቀምስ ጥይትህን እየተኮስ እንደ ውሻ ከመንደርህ እንድታባርራቸው እናሳስብሃለን። እነዚህ የአማራ ሽፍቶች ወደ መንደራችሁ ተጠግተው የሚበላም ሆነ የሚጠጣ ነገር ሊገዙ ቢቀርቡ አባሯቸው። አዝናችሁ ምንም ነገር ምንም አይነት እርዳታ እንዳታደርጉላቸው አጥብቀን እናሳስባለን። ከማዕከላችሁ ይህን ትዕዛዛችንን ተላልፎ አንድ ሰው እንኳ ለአማራ የሽፍታ ወታደር አንዲት አምባሻ ሲለግስ ወይም ሲሸት ቢገኝ ምህረት የሌለው ቅጣታችን በሁላችሁም ላይ ይደርሳል ይል ነበር። ይህ ከሰባ ዓመት በፊት ጣሊያን ያወጀው አዋጅ ዛሬ በ2012 በህዋት የታወጀ ነው። በነገሩ ቀደም ሲል ህዋት ወደ ስልጣን ከተቆናጠጠበት ጊዜ ጀምሮ በጸረ አማራነት ያደረሰውን ወንጀል እያንዳንዱ ኢትዮጵያዊ ያውቀዋል። ካለፈው የተማሪዎች እንቅስቃሴ ተጀምሮ አማራ የሚለውን የገዥ መደብ በማስመሰል ህዝብን አንድ ላይ በጠላትነት የመፈረጅ አሰራር ቀጥሎ ልክዋ ስልጣን እንደያዘ ቦራንን ማባረር፣ ገበሬዎችን ማፈናቀል፣ ከየቦታው በገደል የተጣሉት ሁሉ እና ትንሽ ስለ ህዋት ታሪክ መናገር እፈልጋለሁ። ህዋትን አናውቀውም። ህዋትን አናውቀውም። ህዋት ማን ነው? ምንድን ነው ብለን መጠየቅ አለብን፣ ማሰብም አለብን። ህዋት የተለየ ነው። ህዋት ከደቡብ አፍሪካው የነጮች አፓርታይድም የከፋ ነው። በኢትዮጵያ የጥቁር አፓርታይድም የመሰረተ ነው። ህዋት ከአውሮፓ ወራሪዎች፣ ከቅኝ ግዛት ገዢዎች አፍሪካን እንደ ቅርጫት ስጋ ሊቀራመጡ ከመጡትም ከነሱም በላይ ነው። አውሮፓውያን ወራሪዎች የያዙትን የአፍሪካን ምድር ወይም የሌላውን የሩቅ ምስራቅ እስያን፣ ህንድን፣ ፓኪስታን፣ ሌሎችንም እስከ ሆንግ ኮንግ ያለውን ይዞ ነበር የእንግሊዝ ወራሪ። በወረራ የያዘውን ግዛት ተንከባክቦና ግዛቱን በማስፋት ነበረ የሚይዘው ጠብቆ። ግን ህወሓት ከአውሮፓ ቅኝ ገዢዎች የሚለየው የሚገዛትን ሀገር እያደር እየሸራረፈ እየቀነሰ እያሳነሰ ወደ መጨረሻ ወደ አልነበረችበት የሚቀይር ነው። ህወሓት ያመነን በሰይፍ ያላመነን በሰይፍ ነው። ህዋት አምነህን ብትገዛው ያጠፋሃል፣ አልገዛም ብትልም ያጠፋሃል። ህዋት የተለየ ፍጡር ነው። እኔ እንደማስበው ከሰማይ የወረደ ለኢትዮጵያ ጥፋት ተብሎ የመጣ ይመስለኛል። ህዋት ልብ በሉ ተመልከቱት። ህዋት ሲመሰረት በትግራይ ምድር ሲመሰረት ስለ ዋልድባ ገዳም የመከረበትን ከ
አቶ ገብረ መድን አራያ መጽሐፍ እንደጻፉት ዋልድባን ትልቅ አጀንዳ አድርጎ ዋልድባን እንዴት ማጥፋት እንደሚቻል ዋልድባን እንዴት ማጥፋት እንደሚቻል በሰፊው ተወያይቶ መክሮበታል እና በከባድ ምስጢር ራሱ የትግራይ ተወላጆች እንኳን እንዳያውቁት ተደርጎ በስፋት ነጋ የሚመራ ብቻ ስፋት ነጋ በሚያዘው ዋልድባን እንዴት መሰለል እንደሚቻል ዋልድባን ቅርሱን ሀብቱን በዋልድባን የሚገኙትን ሰዎች ዝርዝር ጥናት ስማቸው እስከ ብሔራቸው ድረስ ስለዋልድባን ሙሉ ታሪክ ነባር ቅርሶችን በማጥናት እና ለወደፊቱ ረጅም እቅድ ተይዞለት ምን መሰራት እንዳለበት ለዚህ ብቁ የሆኑት ሰዎች በከባድ ጥንቃቄ የተመረጡ ማን ምን መሆን አለባቸው በሚለው ይህን ታስቦበት በረጅም ጊዜ የተሰራ ነው እና የዋልድባን ለማጥፋት ምን ያህል እንደሰራ ተመልከቱት። ይህ እንግዲህ ከአውሮፓውያን ከባይዳን ክፉ ቀንበር የተለየ መሆኑን ነው። ለዚህ ነው ህወሓትን አናውቀውም። ህወሓታውያን በአሁኑ ሰዓት እንኳን የሚያደርጉትን አናውቅም። ከ27 ዓመት ግዛት በኋላም እየሰሩት ያሉትን የምናይበት ምክንያት አለን። አብዛኛው ተቃዋሚ እንደ አምባገነን መንግስት አድርጎ በመቁጠር መንግስትም ይላል። የተቋማቱን ስምን ሁሉ ከፍተኛው ፍርድ ቤት፣ የፌዴራል፣ የመከላከያ ምናምን እየተባለ ይጠራል። በፍጹም ይሁሉ ውሸት ነው። ኢትዮጵያ መንግስት የላትም። ኢትዮጵያ የምትገዛበት መንግስት ህግ ወይም ተቋም የላትም። ህወሓት ክፉ ወራሪ ነው። ህወሓት ክፉ ዘራፊ ነው። ህወሓት እንደ ተራ ሽፍታም ይመስላል። ህወሓት እንደዛ ይመስላል፣ ግን አውቆ ነው እንደዚህ የሚያስመስለው። ህወሓት ድንቁርና ያልተማሩ ሰዎችን ነው የሚሰሩት፣ ግን ከበስተጀርባው ግን በጣም የሰለጠነ ቀያሽ መሐንዲስ ኢትዮጵያን የማፍረስ እንትን ከበስተጀርባው ያለበት ስራ ነው የሚሰራው እና ከዚህ ሴራና መርዝ በስተጀርባ ደግሞ ድብቅ የሆኑ የኢትዮጵያ ታሪካዊ ጠላቶች ያሉበት እጃቸው ያሉበት ነው። ውክልና ነው። ህወሓት ክፉ መንፈስ ነው። ህወሓት የኢትዮጵያ ታሪካዊ ጠላቶች የውክልና እጅ ያለበት ነው እና ህወሓትን ስንቃወመውም ህወሓትን የተቃወምነውም ህወሓትን ይዳከማል ብለን የምናስብበት ሁሉ በዚህ መልኩ መታየት አለበት። እንደ ተራ መንግስትና ነገ እንደተቀየረ ሌላ መንግስት እንደሚመጣ እስከዛው ድረስ ልክ እንዴት ነው መደበኛ አድርገን ህወሓት አንድ ቀንም እድሜው በረዘመ ቁጥር በኢትዮጵያ ሀገረ ኢትዮጵያ ላይ ታላቅ አደጋ ነው እና ህወሓት የተለየ ፍጡር ነው ለኢትዮጵያ። ህወሓት ኢትዮጵያውያን በደንብ ልናስብበት የሚገባ በደንብ ልናጤነው የሚገባ እንዴት መታገል እንዳለብን ማወቅ አለብን። በመጀመሪያ ደረጃ ህወሓት የሚጠቀምባቸውን ቋንቋዎች በሙሉ መጠቀም የለብንም። ህወሓት የኢትዮጵያ መንግስት፣ ፌዴራላዊ መንግስት ምናምን ለሚለው ሁሉ እውቅና መስጠት የለብንም። ህወሓት ክልል፣ ዞን ምናምን እያለ የሚጠቀምበት ቋንቋ ሁሉ እውቅና መስጠት የለብንም። ህወሓት የመከላከያ ሚኒስቴር ብሎ የመከላከያ ሀገር መከላከያ ሰራዊት የሚለውን በፍጹም ይህ ከእውነት የራቀ የህወሓት የጦር ሰራዊት በህወሓት ሰዎች የሚመራ የህወሓት ሚሊሻ የህወሓትን ወንበር ስልጣን ጠባቂ እንጂ ለኢትዮጵያ ህዝብ ምንም አይደለም። ህወሓት ለ27 ዓመት በገዛበት ወቅት በኢትዮጵያ ምድር ይህ የመከላከያ ሰራዊት የሚባለው የሀገሩን ዜጋ ሲያፈናቅል፣ የሀገሩን ዜጋ ሲገድል፣
በቃ ሀገር ስትወረር ድንበሯ ሲደፈር ሰዎች እየታፈኑ ሲሄዱ የማይከላከል በኢትዮጵያ ገዳማት በኢትዮጵያ ከተማዎች ተሰማርቶ እያስፈራራ የህወሓትን ስልጣን የሚጠብቅ የህወሓት ብልሻ እንጂ የኢትዮጵያ የሀገር መከላከያ ፈጽሞ ሰራዊት የላትም። የሀገር መከላከያዎች ተባረዋል። የሀገር መከላከያ ሰራዊት ፈርሷል። የመንግስት ተቋማት በሙሉ ፈርሰዋል። ያሉት በሙሉ የህወሓትንና የህወሓትን ስልጣን የሚያስጠብቁ ጀሌዎች፣ የህወሓት ቅጥረኞች ከሰዎች ናቸው። በኢትዮጵያ የእምነት ቦታዎች በሙሉ በህወሓት ካድሬዎች የተያዙ የውሸት መነኮሳት የተቀመጡበት ህወሓት የሾማቸው ጳጳሳት፣ መነኮሳት ምን የሚባሉት በሙሉ በህወሓት የተሾሙ ስልጣን የተሰጣቸውና እምነትን እያማሰኑ የሚገኙ አማስያን ናቸው። እና ህወሓትን በዚህ መልኩ ካላየነው ጊዜ የማይሰጥ በጣም በጣም ታሪክ ይቅር የማይለው ጸረ ኢትዮጵያ በመሆኑ በዚህ ይህንን እንደ አውቀን ይህን ተረድተን በዚህ መልኩ ልናየው ይገባል። ከምንም በላይ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ይህንን እያልን እርስ በርሳችን አተካራ ውስጥ የምንገባው አንድም አውቆ የተኛ ቢቀሰቅሱት አይሰማም ማለት ነው። በሁለት ደረጃ ማለት ይሄ አውቆ የተኛ ማለት ጥፋቱንም እያወቁ ህወሓት ምን እንደሆነ እያወቁ ግን በተለያየ ጥቅም ተደልለው ለጊዜያዊ ጥቅም ሲሉ ሀገርን፣ ነፃነትን አሳልፈው የሰጡ ለህወሓት ሲባል አሳልፈው የሰጡ ቅጥረኛ እና ባንዳ የሆኑ ሰዎች ናቸው። ሁለተኛ ደግሞ በየዋህነት እገሌ አማራ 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 በማለቱ አዎ ስለ አማራ ነው የሚታገል ብለው አምነው የተቀበሉ ምዕመናን ንጹሃን ናቸው። በሌላ መልኩ ደግሞ ምናልባት ህወሓት ካለ የኔ ጥቅም ተጠብቆ ይኖራል የሚሉ ሀገር ሳይኖር እምነት ሳይኖር ውክልና ነው ህወሓት ክፉ መንፈስ ነው ህወሓት የኢትዮጵያ ታሪካዊ ጠላቶች የውክልና እጅ ያለበት ነው እና ህወሓትን ስንቃወመውም ህወሓትን የተቃወምነውም ህወሓትን ይዳከማል ብለን የምናስብበት ሁሉ በዚህ መልኩ መታየት አለበት። እንደ ተራ መንግስትና ነገ እንደተቀየረ ሌላ መንግስት እንደሚመጣ እስከዛው ድረስ ልክ እንዴት ነው መደበኛ አድርገን ህወሓት አንድ ቀንም እድሜው በረዘመ ቁጥር በኢትዮጵያ ሀገረ ኢትዮጵያ ላይ ታላቅ አደጋ ነው። ቆርጦ የተዋጋ ሁሌ ትንከርበት ለውጥ አላመጣም ሰላማዊ ሰልፍ ጀሞ ገለሌ ብለ ተነሳ የጥንቱ ጀግና የጦር አንበሳ የዛሬ ሳይሆን አይተን የነገን እንደ አባቶች ጃሎ በል መገር ጃሎ በል ጃሎ በል። ህዝባዊ ወያኔ ሓርነት ትግራይና ዋልድባ ገዳም የሚለውን ይህን ምስክርነት የሰጡት ገብረ መድህን አርአያ ናቸው። ገብረ መድህን አርአያ ወያኔዎች በጫካ በነበሩበት ወቅት አብረው የነበሩ ሰው በመሆናቸው እንዲህ የሚሰጧቸው ምስክርነቶች ታማኒነታቸው የጎላና ላቅ ያለ ነው። ሃይማኖታችንን የማንነታችን መገለጫዎች ናቸው። ለምን ተዘመተባቸው? ለምንስ ተጠሉ? በመጠኑም ቢሆን ይህ ጽሑፍ መልስ ይሰጠናል። ይህ ከስምንት መቶ ዓመታት በላይ ያስቆጠረ ገዳም ለምን ተዘመተበት? የተዘረፉት ንዋየ ቅዱሳትና ቅርሶችስ ወዴት ገቡ? አዳምጠን የራሳችንን ፍርድ እንስጥ። ገብረ መድህን አርአያ የዋልድባ ገዳም በህወሓት መሪዎች በአይነ ቁራኛ የወደቀው ገና ትግሉ እንደጀመረ ነው። የዋልድባ ገዳም የህወሓት መሪዎች
እንዲወድም ሐሳብ ያቀረቡት በ1973 ዓመተ ምህረት መጨረሻ አካባቢ ሲሆን አቅማራ ተብሎ በሚጠራው ቦታ በወቅቱ የህዋት መናሃሪያ ነበር። በተምቤን ውስጥ የሚገኘው ቦታ በፕሮፓጋንዳ ጽፈት ቤት ተሰብስበው ወሰኑ። በስብሰባው የነበሩት አመራር ፖሊት ቢሮዎች በሙሉ ነበሩ። እነሱም ስባት ነጋ፣ አረጋዊ በርሄ፣ ግዳይ ዝራጽዮን፣ አባይ ጻዬ፣ ስዩም መስፍንና መለስ ዜናዊ ነበሩ። በወቅቱ ማዕከላዊ ኮሚቴ የነበሩ ናቸው በማለት ጽሑፋቸውን ይጀምራሉ። በዚህ ስብሰባቸው የዋልደባን ገዳም እጣ ፈንታ ወሰኑ። ዋልደባ እንዲወድም የወሰኑት በዚህ ስብሰባቸው ላይ ነበር። የዋልደባ ገዳም ለብዙ መቶ ዘመናት የቅዱሳን ብፁዓን ባህታውያን ቀሳውስት አባቶች፣ ደናግል ዲያቆናት ወዘተርፈ በመሆን በኢትዮጵያ ቅዱስና በታሪክ ትልቅ ምዕራፍ የያዘ ገዳም ነው። ይህ ቅዱስ ገዳም የቅዱሳን ማረፊያ በመሆኑ በታላቅነቱ የሚታወቅ ነው። ገዳሙ የታነጸው በ12ኛው ክፍለ ዘመን በብፁዕ ወቅዱስ አቡነ ዮሴፍ ነው። ቅዱሳን ወደ ኢትዮጵያ እንደገቡም ያረፉበት የተሰባሰቡበት ቦታ እንደሆነ በርካታ አማንያን ይናገራሉ። ዋልደባ ገዳም ታሪካዊ ቅርሶች፣ የግዕዝ ብራና ታላላቅ መጻሕፍት፣ ጥናታዊና ታሪካዊ መዛግብት የሚገኙበት ስፍራ ነው። የህወሓት ሴራ በዋልደባ ገዳም ላይ ይላል ንዑስ ርዕሳቸው። ከዚህ ቀጥዬ የማቀርበው ጸረ ዋልደባ ገዳም የሆኑትን ከላይ ስማቸው የተዘረዘረውን የህወሓት ፖሊት ቢሮ መሪዎች በ1973 ዓመተ ምህረት በአቅማራ ተምቤን የወጠኑትን ጸረ ዋልደባ ሴራ ነው። በብዙ ታጋዮች የሚታወቀው በይበልጥም ከፍተኛ የህዝብ ግንኙነት መሪዎች፣ የስለላ ታጋዮች፣ የክፍል መሪዎች ወዘተ በትክክል የሚያውቁት ሴራ ነው። በስብሐት ነጋ ተነግሮናል። ስለዚህ ድብቅ ሚስጥር አይደለም። ለህዝብና ለተራ ታጋይ ግን ድብቅ ሚስጥር ነበር። ከላይ የተጠቀሱት የህወሓት መሪዎች የዋልደባን ገዳም በተመለከተ ብዙ ከተነጋገሩበት በኋላ ሙሉ በሙሉ ለማጥፋት የሚከተሉትን ምክንያቶች አድርገው ወሰኑ። አንድ፣ በሰሜን ኢትዮጵያ የክርስትና መስፋፋት ዋና መሰረቱ በዋልደባ ገዳም እየተማሩ የሚወጡ ናቸው። በተለይ በትግራይ የሚገኙት አብያተ ክርስቲያናት መሪዎች በዚህ ገዳም የተማሩ ናቸው። ቀሳውስት ዲያቆናት በዚሁ ገዳም የተማሩ ናቸው። ይህ ገዳም እያለ የክርስትና ሃይማኖት ከትግራይ ውስጥ ለማስወገድ አይቻልም። ለወደፊቱ ከድል በኋላ ለምናቋቁመው የትግራይ መንግስት ትልቅ መሰናክል የሚሆኑት የእስልምናና የክርስትና ሃይማኖቶች ናቸው። ስለሆነም ዋልደባ ገዳም የክርስትና ሃይማኖቶች መፈልፈያ ስለሆነ ከምንጩ ማድረቅ አለብን በማለት የህወሓት ፖሊት ቢሮ አባላት ማለትም ስብሐት ነጋ፣ አረጋዊ በርሄ፣ ግዳይ ጽራዚዮን፣ አባይ ጻዬ፣ ስዩም መስፍንና በወቅቱ ማዕከላዊ ኮሚቴ የነበረው መለስ ዜናዊ በገዳሙ ላይ ውሳኔ አስተላልፉ። ውሳኔውም ሁለት፣ በገዳሙ ተንቀሳቃሽ ንብረትና የማይንቀሳቀስ ንብረት ላይ ጥናት ማካሄድ፣ ሶስት፣ የገዳሙ ኃላፊዎችን ስም ዝርዝር ማጥናትና ማሳወቅ፣ አራት፣ የዋልደባ ገዳም ግምጃ ቤት ውስጥ የሚገኙትን ቅርሳቅርስ ጥንታዊ መጻሕፍትና መዛግብት በዝርዝር ማጥናት፣ አምስት፣ የገንዘቡን ክምችትና ቦታውን አጥንቶ ማሳወቅ። ይህንን ሁሉ በረቀቀ ስለላ ማጥናትና መከታተል የፖሊት ቢሮ ኃላፊነት ይሆናል ተብሎ ተወሰነ። ለዚህ ጥናት ወደ ዋልደባ ገዳም አስርገን የምንልከው ታጋይ ቢያንስ የድቁና ማዕረግ ያለው የቤተ ክርስቲያን ትምህርት ያለውና ያጠናቀቀ ታጋይ መሆን አለበት በማለት የህወሓት አመራር በአቅማራው ስብሰባ ወሰኑ። በዚህ ስብሰባ ኃላፊነቱ የተሰጠው ለስብሐት ነጋና ለግዳይ ጽራጽዮን ነበር። ሁለቱ የፖሊት ቢሮ አባላት የህወሓት ሊቀመንበርና ምክትል ሊቀመንበር ናቸው። በውሳኔው መሰረት ወደ ስራቸው ተሰማሩ። ይህን የስራ ኃላፊነት የተረከቡት የቤተ ክህነት ብቁ እውቀት ያለው ሰው ማግኘት ከባድ ቢሆንባቸውም በየዞኑ የሚገኙትን የህዝብ ግንኙነት ታጋይ ኃላፊዎችን በማነጋገር በሚስጥር ደብዳቤ በመላላክ ብዙ ጊዜ ፈጁ። በ1974 መጨረሻ አካባቢ በተምቤን አውራጃ ጣንቋ አበርገሌ ውስጥ የድቁና ማዕረግ ያለው ብቁ ወጣት ዲያቆን ተገኘ። አበርገሌ ተወልዶ ያደገ፣ የቤተ ክህነት ትምህርቱን ያጠናቀቀ ቀዳሽ ነው። ዘመናዊ ትምህርት የለውም። የዞኑ የህዝብ ግንኙነት ኃላፊ የነበረውና አራት ጓዶቹን አሰባስቦ ድርጅታችን ህወሓት እናንተን ለትግል ይፈልጋችኋል ተብለው ተገደው ወደ ወታደራዊ ማሰልጠኛ ቁጥር 2 ተላኩ። ይህ የቤተ ክህነት ድቁና ያለው ወጣት ልዩ ደብዳቤ ለአስገደ ገብረስላሴ ተላከለት።
በደብዳቤው የተካተተው ለልዩ ስራ ስለሚፈልግ ጥሩ እንክብካቤ እንዲያደርግለት የሚል ነበር። የዜሮ ሁለት አሰልጣኞችን በተላከው ደብዳቤ መሰረት ተንከባክበው ያዙት። ያን ዶር ወታደራዊ ትምህርቱን አጠናቀቀ። ይታጋይ በርሄ መብራቱ ይባላል። በርሄ መብራቱ ከማሰልጠኛው ጣቢያ አስወጥተው ሰው በማገኘው አንድ ገበሬ ቤት ደበቁት። በዚሁ ድብቅ ቦታ የሚገኘው ከኪሮስ ኃይለ ወዲ ኃይለ ጋር ብቻ ነበር። ኪሮስ ኃይለ ወታደራዊ ማሰልጠኛ አስተዳዳሪ ኃላፊ ነው። አስፈላጊ እንክብካቤም አደረገለት። ከአስር ቀናት በኋላም ካንድ ትልቅ አመራር ጋር እንደሚገናኝ ነገረው። ከማንም ሰው ጋር እንዳይገናኝም አስጠነቀቀው። እንዲህ ያለ ከ13 ቀናት በኋላ ስብሃት ነጋ መጥቶ እዛው ድብቅ ቤት ተገናኙ። ስብሃት ነጋና በርሄ መብራቱ ለ9 ቀናት አብረው በመቆየት ስብሃት ታጋይ ዲያቆን በርሄ መብራቱን ወደ ዋልድባ ገዳም ለስለላ እንደሚላክና ገዳሙ ውስጥ ገብቶ የስለላ ጥናቱን እንደሚያካሄድ ምን መስራት እንዳለበት አሰለጠነው። የሚፈጸሙትን ተግባራትም በዝርዝር አስጠነው። ከሚፈጸምባቸው ተግባራት መካከል በዋልድባ ገዳም ያሉትን ጥናታዊ ቅርሶች፣ የብራና መጻሕፍት፣ መዛግብት፣ የገዳሙን የሚንቀሳቀስና የማይንቀሳቀስ ንብረት፣ ዋና ግምጃ ቤቱ ውስጥ ያለውን ወርቅ ወዘተ የሚቀመጥበትን የዋልድባ ገዳም ኃላፊዎችን ስም ዝርዝር፣ ቀሳውስት፣ ዲያቆናትና ሌሎች አስፈላጊ ናቸው የምትላቸውን ስም ማሳወቅ ወዘተ ተብሎ ተነገረው። ይህንን ጥናት ወደኛ ለማስተላለፍ ጥሞናና ጊዜ የሚጠይቅ ስራ መሆኑን ማወቅ አለብህ። መኖሪያህ ገዳም ውስጥ ነው። ቀናት የፈጀ ገለጻቸው ትምህርቱን ሲጨርስ ከሳምንታት በኋላ እንገናኛለን ተባለ። ግዳይ ዘራጽዮን መጥቶ ያነጋግርሃል በማለት ለጊዜው ተሰናበተው። ግዳይ ዘራጽዮን ከሁለት ቀን በኋላ ወደ ወታደራዊ ማሰልጠኛ በመሄድ ኪሮስ ኃይልን በማግኘት ኪሮስ ኃይልም ታጋይ በርሄ መብራቱን ወደ ተደበቀበት ቦታ ይዞ መሄድ አገናኘው። ግዳይም ለቀናት ታጋይ በርሄ መብራቱን ስለ ስለላ ስራው አሰለጠነው። መገናኛው የሚስጥር ቃል ኮድ መሆኑን አስረግጦ አስተማረው። ከማን እንደሚገናኝ የሚስጥር ኮዱ ስብሃት ተመልሶ ስለሚገናኝ ነግርሃል በማለት ተሰናበተው። ስብሃት ነጋ ከሳምንት በኋላ ተመልሶ መጣ። ሲመጣም በከረጢት የተቋጠሩ እቃዎችን ይዞ መጣ። ከረጢቱን ፈቶ ለታጋይ በርሄ መብራቱ አሳየው። መስቀል፣ የቄስ ጥምጥምና ቆብ፣ የቄስ ዘንግ፣ መቁጠሪያ፣ ጭራ፣ ሙሉ የቄስ ልብስ፣ ጋቢ ወዘተ ለአንድ ቄስ የሚያስፈልገውን ሁሉ በተሟላ ሁኔታ ሰጠው። ታጋይ በርሄ መብራቱም የመጣለትን ተረከበ። ካሁን በኋላ ስምህ አባ ገብረ ስላሴ ነው። ዋልድባ ገዳም ስትገባ አባ ገብረ ስላሴ መሆንን አስተዋውቅ። በርሄ መብራቱን እርሳው ተባለ። በጉዳዩም ላይ ማስጠንቀቂያ ተሰጠው። ከኔም ሆነ ከግዳይ ዘራጽዮን ጋር የምትገናኝበት የሚስጥር ኮድ ይህ ነው ብሎ ሰጠው። የሚላኩልህን መልእክቶች ተቀበል፣ የተሳሳተ ኮድ ከሆነ አትቀበል፣ የሚመጣውን ሰው ሁሉ አታነጋግር ተባለ። ካንተ ጋር የሚገናኘው ብስራት አማረ ብቻ ነው። ሲመጣ አስተዋውቀሃለሁ። በአመት ሁለት ጊዜ ብቻ ትገናኛላችሁ። የተገኘውን ሚስጥር ሁሉ ጽፈህና አሽገህ ትልክልናለህ። ከኔም ሆነ ከግዳይ በአመት አንድ ጊዜ ብቻ በሚስጥር በአካል በድብቅ ቦታ እንገናኛለን ተብሎ መመሪያ ተሰጠው። አሁን የለበስከውን ልብስ ለብሰህ እስከ ተከዜ ትሄዳለህ። ተከዜን ከተሻገርክ በኋላ የለበስከውን ልብስ አውልቀህ ሙሉ የቄስ ልብስህን ትለብሳለህ። የድሮ ልብስህን ተመልሰህ እኛን ለመገናኘት ስትመጣ የቄስ ልብስህን ተደብቆ የዱር ልብስህን ለብሰህ እንገናኛለን። ሰው በማያገኘው ጥሩ ቦታ ደብቀው ተባብለው በዚሁ ተለያዩ። አባ ገብረ ስላሴም ዋልድባ ገዳም ገቡ። ታጋይ በርሄ መብራቱ አባ ገብረ ስላሴ ማለት ነው፣ ገዳም ገብተው ሰፈሩ። ከ1975 እስከ ሐምሌ 1983 ለ8 ዓመታት ዋልድባ ገዳም የኖረው ታጋይ በርሄ መብራቱ ሰላዩ በዋልድባ ገዳም የሚታወቀው አባ ገብረ ስላሴ ሲሆን የተሰጣቸውን የስለላ ተግባር በተሳካ ሁኔታ ቀጠሉበት። በዋልድባ ገዳም አባ ገብረ ስላሴን የሚያውቋቸው የገዳሙ አባላት በርካታ ናቸው። ቢሆንም ገዳሙን ለማጥቃት በህወሓት የተላኩ ሰላይ መሆናቸውን ግን አያውቁም። 8 ዓመት በገዳሙ ሲኖሩ ማንነቱ እንዳይታወቅ በጥንቃቄ የኖረ ሰላይና መልእክተኛ ነው። ታጋይ በርሄ መብራቱ አባ ገብረ ስላሴ በዋልድባ ገዳም ባካሄደው የስለላ ጥናቱ ለስብሃት ነጋና ለግዳይ ዘራጽዮን በማስተላለፍ ዋልድባ ገዳምን ለከባድ ጥፋትና ውድመት የዳረገ ሰው ነው። ከግዳይ ዘራጽዮን በማሌሊት ምስረታ ጉባኤ በሐምሌ 1977 ቢባረርም ሰላዩን በተገቢው መንገድ አሰልጥኖታል። አባ ገብረ ስላሴ ታጋይ በርሄ መብራቱ በሚያስተላልፈው የስለላ መልእክቶች በብስራት አማር እጅ በመላክ ለስብሃት ነጋ ለውይይት ለዘራጽዮን ይደርሳል።
ከዚሁ መነሳት የሚፈልገውን ጥቃት ሁሉ በስምንት ዓመታት ቆይተው ገዳሙ ከመጠቀምባቸው የምንጩሃ እስከርሻ መሬት በብዛት የጋማ ከብትና ማንኛውንም ሀብት በዝርዝር አሳልፈው የሰጡና ያስተላልፉ ሰላይ ዛሬ ገዳሙ እየደረሰበት ያለው መፍትሄ የሌለው ውድቀትና ችግር የአባ ገብረስላሴ ወይም ታጋይ በርሄ ብርሃቱ የስለላ ውጤቶች ናቸው። በወቅቱም ቢሆን በብስራት አማራ የሚመራው አፋኝና ሽብርተኛ ገዳይ ቡድን አድፍጠው በመጠባበቅ ብዙ ህፃን አባቶችን ከሳውስቶችን በርካታ ዲያቆናትን ደብዛቸውን አጥፍቷል። ሙታኖችን ገዳሙ ይቁጠራቸው። ለዚህ ሁሉ ወንጀል ተጠያቂዎቹ ስብሐት ነጋና ግዳይ ጸራጽዮን ናቸው። ዛሬ በዋልድባ ገዳም ላይ የደረሰ ያለው ጥፋትና ውድመት በስብሐት ነጋና በግዳይ ዝራጽዮን በታቀደ የስለላ መረብ ምክንያት ነው። በተቀላላው ለጥንታዊውና ባለታሪኩ ገዳም መውደም ተጠያቂዎቹ የህዋት ከፍተኛ መሪዎች ናቸው። ለጥፋት ውሳኔው ዋናዎቹ ተባባሪዎች አረጋዊ በርሄ፣ አባይ ጻየ፣ ስዩም መስፍንና በወቅቱ የማከላይ ኮሚቴ አባል የነበረው መለዚናዊ ናቸው። በዋልድባ ገዳም ዛሬ የደረሰ ያለው ውድመት የገዢው ስርዓት ህዋት ሙሉ ለሙሉ በኃላፊነት ተጠያቂ ናቸው። ወንጀሎቻቸውም አንድ በታላቅና ባለታሪክ የሆነውን የዋልድባን ገዳም አውድመዋል። ሁለት ብዙ ብፁዓን አባቶችን ባህታውያንን ቀሳውስትን ገድለው አጥፍተዋል። ሶስት የዋልድባን ገዳም ጠቅላላ ሀብትና ንብረት ዘርፈው አዘርፈዋል። አራት ጥንታዊ የብራና መጽሐፍት የታሪክ መዛግብትን ወዘተ ዘርፈዋል አዘርፈዋል። አምስት የገዳሙን ተንቀሳቃሽና የማይንቀሳቀስ ሀብትና ንብረት የጋማ ከብቶች የርሻ ቁሳቁሶችና ወዘተ በህዋት ባለስልጣናት በጉልበት ወስደዋል። በስልጣን ላይ ያለው ፋሽስትና ሽብርተኛ ህዋት ኢትዮጵያን በቅኝ ግዛቱ ስር ከጣላት ጀምሮ እስከ ዛሬ ድረስ በዋልድባ ገዳም እየደረሰ ያለው ፋታ የሌለው ጥቃት ስብሐት ነጋና ግዳይ ዝራጽዮን በሸረቡት ተንኮል የዋልድባ ገዳም ጥፋት እንደቀጠለ ነው። ዛሬ የዋልድባ ገዳም በውድመት አፋፍ ላይ ተንጠልጥሎ ይገኛል። ክብሩና ህልውናው ተገፎ የባንዳዎችና የህዋት አመራር የግል ንብረታቸው አድርገውታል። የዚህ ቅዱስ ቦታ ጥቃትና ውድመት፣ ሀብትና ንብረት መዘረፍ፣ የብፁዓን አባቶች ህይወት መጥፋት ወዘተ ተጠያቂው ህወሓት ነው። የዚህ ፋሽስትና ዘራፊ መሪዎች ሁሉ ለቅዱስ ገዳሙ መጥፋት በህግ ተጠያቂዎች ናቸው በማለት ገብረ መድህን አራያ ምስክርነታቸውን ስለ ዋልድባ ገዳም ሰጥተዋል። ውክልና ነው ህወሓት። ህወሓት ክፉ መንፈስ ነው። ህወሓት የኢትዮጵያ ታሪካዊ ጠላቶች ውክልና እጅ ያለበት ነው እና ህወሓትን ስንቃወመውም ህወሓትን የተቃወምነውም ህወሓትን ይዳከማል ብለን የምናስብበት ሁሉ በዚህ መልኩ መታየት አለበት። እንደ ተራ መንግስትና ነገ እንደተቀየረ ሌላ መንግስት እንደሚመጣ እስከዛው ድረስ ልክ እንዴት ነው መደበኛ አድርገን ህዋት አንድ ቀንም እድሜው በረዘመ ቁጥር በኢትዮጵያ ሀገረ ኢትዮጵያ ላይ ታላቅ አደጋ ነው። ታላቅ አደጋ ነው እና ህዋት የተለየ ፍጡር ነው ለኢትዮጵያ። ህዋት ኢትዮጵያውያን በደንብ ልናስብበት የሚገባ በደንብ ልናጤነው የሚገባ እንዴት መታገል እንዳለብን ማወቅ አለብን። በመጀመሪያ ደረጃ ህዋት የሚጠቀምባቸውን ቋንቋዎች በሙሉ መጠቀም የለብንም። ህዋት የኢትዮጵያ መንግስት ፌደራላዊ መንግስት ምናምን ለሚለው ሁሉ እውቅና መስጠት የለብንም። ህዋት ክልል ዞን ምናምን እያለ የሚጠቀምበት ቋንቋ ሁሉ እውቅና መስጠት የለብንም። ህዋት የመከላከያ ሚኒስቴር ብሎ የመከላከያ ሀገር መከላከያ ሰራዊት የሚለው በፍጹም ይህ ከእውነት የራቀ የህዋት የጦር ሰራዊት በህዋት ሰዎች የሚመራ የህዋት ሚሊሻ የህዋትን ወንበር ስልጣን ጠባቂ እንጂ ለኢትዮጵያ ህዝብ ምንም አይደለም። ህዋት ለ27 አመት በገዛበት ወቅት በኢትዮጵያ ምድር ይህ የመከላከያ ሰራዊት የሚባለው የሀገሩን ዜጋ ሲያፈናቅል፣ የሀገሩን ዜጋ ሲገድል፣ በቃ ሀገር ስትወረር፣ ድንበሯ ሲደፈር፣ ሰዎች እየታፈኑ ሲሄዱ የማይከላከል በኢትዮጵያ ገዳማት በኢትዮጵያ ከተማዎች ተሰማርቶ እያስፈራራ የህዋትን ስልጣን የሚጠብቅ የህዋት ብልሻ እንጂ የኢትዮጵያ የሀገር መከላከያ ፈጽሞ ሰራዊት የላትም። የሀገር መከላከያዎች ተባረዋል።
የሀገር መከላከያ ሰራዊት ፈርሷል። የመንግስት ተቋማት በሙሉ ፈርሷል። ያሉት በሙሉ የህዋትንና የህዋትን ስልጣን የሚያስጠብቁ ጀሌዎች የህዋት ቅጥረኞች ከሰዎች ናቸው። በኢትዮጵያ የእምነት ቦታዎች በሙሉ በህዋት ካድሬዎች የተያዙ የውሸት መነኮሳት የተቀመጡበት ህዋት የሾማቸው አባሳት መነኮሳት ምን የሚባሉት በሙሉ በህዋት የተሾሙ ስልጣን የተሰጣቸውና እምነትን እያማሰኑ የሚገኙ አማሲያን ናቸው። እና ህዋትን በዚህ መልኩ ካላየነው ጊዜ የማይሰጥ በጣም በጣም ታሪክ ይቅር የማይለው ጸረ ኢትዮጵያ በመሆኑ በዚህ ይሄንን እንደ አውቀን ይሄን ተረድተን በዚህ መልኩ ልናየው ይገባል። ከምንም በላይ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ይሄንን ይያልን እርስ በርሳችን አተካራ ውስጥ የምንገበው አንድም አውቆ የተኛ በከሰከሱት አይሰማም ማለት ነው። በሁለት ደረጃ ማለት ይሄ አውቆ የተኛ ማለት ጥፋቱንም ያወቁ ህዋት ምን እንደሆነ ያወቁ ግን በተለያየ ጥቅም ተደልለው ለጊዜያዊ ጥቅም ሲሉ ሀገርን